አያወደክ? አያወደን ለቀጣይ ጨዋታ የድሮ የህፃነትሽን ልብስ ለብሰሽ ነይ። አይገባም። እንዴት ናችሁ የቀበጡ ለታ ተከታታዮች? ዛሬም እንደተለመደው ጨዋታና ቅጣቶች ይዘን መተናል። አዘጋጆች እኔና ነቢል ኑርና ኩኪ፣ ያው ኩኪ ያለፈው ቅጣቷን ስላልጨረሰች ዛሬ የህፃን ልብስ ለብሳነት መጣው። እስቲ እንቀበላት ባንዴ። አዎ የድሮ ማይ ዲ ዲ ዲ ነው የሚጠፋው። አረ ልጅ ልጅ እንድታውት በጣ ኩኪ ወይ እንዴ ነሽ? ኩኪ አሁን የ8 አመት ልጅ ኩኪ ሆና አስበይ። ማን ነው ዩ? ማን ነው ዩ? እሺ ወደ ጨዋታው እንግባ። የመጀመሪያው ጨዋታ ምንድነው? ካዘጋጆቹ መሃል አንዱ ይመጣና ምልክት ቋንቋ ያሳየናል። ምልክት ቋንቋን ቀድሞ የገመተ ያሸንፋል። የተለየ አረፍተ ነገር ሊሆን ይችላል። በአንድ ደቂቃ ውስጥ ቀድሞ የገመተ ያሸንፋል ማለት ነው። ስለዚህ ወደ ጨዋታው እንግባ። አዘጋጆች ያው ተራስ መንቶ ነው አንቺ ወይ እንደዚህ እንደማወራው ተፈልግ። እኔ አገባው አግቢ እኔ አገባው ላገባ ነው። አገባችሁ ጠየቅኩኝ። ለትዳር ጠየቅኩኝ። ላገባ ለማግባት ያሰብኩኝ እኔ ማወራለሁ። ግራ ገባኝ። ነብይ ያወራ ለማግባት ያሰብኩ ነው። እኔ ቀረበት ላረግ ነው። ተፋታው ሞተች። እን ባለው ፍየት መጣ ነው። ሚስቴ ናፈቀች። ሚስቴ መጣች። ኢየሱስ ኦኬ የሮታራ ተገበ እንዴት ነው? እኔ ነው ያስጀመርኩ። እሷ ነች ያስጀመረች። ሚስቴ እንደያለ ነው ያለበት በደቂቃው ቀርቦ ነው እናችንማ እንደዚህ ይወራ ነው። እኔማ እየሰደው እኮ ነው። በቃ ቶሎ ምን መመለስ ነው? ድብቃ ነው ታዲያ። እኔ ነው ማያነሳው ብላ ሁለት ተራ አዘጋጆቹ ባስቆሙሽ ቅጥ ቆመሽ ተጫዎች። ከዚህ ልብስ ጋር ነው አሪፍ ነው የሆነ አቋቋም እንደ ልጅ ወናት ነው የሚሆነው። ትንሽ ወደቀ ያገባ ወሪ ሆቪንግ ኮንግ እኔ አዝብኩ ዲዲ ዘቆማ ቢያስቀምጡሽ እንደዚህ በይ እንደዚህ ይያልከዛ አሁን መጀመሪያ ኖርማል ነው አቀባም ትሽላስታውሽ እንደዛ ነው ትጁ እሺ አጠገባ ነው ተጣ ለኮንቲኒቲ ነው አይ ነገሩ አይ ችግር የለውም ነብይ ዝቃ ይከረለ ወደ ይከረለ ከዲ አይሆነ በቃ እግሪሽን እንትን ያስቀይ ከዛዲስ እንደዚህ ወደ ጆሮሻንቹ ከዛ ጆሮሽ ስለተቹ አልደርስበት ሙለት እንደዚህ ይደት ማለት እንደ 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 ገባ ማለት ከዛ ይሄው እንደ እንትን ተብይትሽ ምን አርጊው አይሰማኝ ምቀጣ አንድ ጆሮ የተደፈናል እንደጥጦ አፍሽ ስለተቹ እንደጥጦ አፍሽ ስለተቹ አአ በቃ እንደዚህ ብለሽ ለጫታ ትገምቲ ብቻ ታውጫለሽ ይሄኛው እሺ ታወራም ነው ታወሪ ማ ጀምሪ ጃውን ነው የሚጀምረው አአ ሙዝ ሙዝ በላው ነፍጠኝ የነብዘው ሙዝ ላይ ልፍጣርቂ በለው የነብዘው አይደለም ይላችሁ ይቀደመኝ ነው ያልችልም ያልችልም አታውራ ያላለሽ ምኩሱ እንዴ እየቀረበሽ ነው ያልኪ አው በዚህ ቅጣት ላይ አዲስ ወለድ ቅጣት ነብላው ተታም በብላ እሺ ቆይ ቆይ አላለበት ቆይ አንቺ አትንከታከሽ እኔ መምረጥ ፈልጋለሁ ቆይ ምረጭ እቺ ነው በእኛሽ እሺ ትለውጣለሽ ዲስ ዳስ ለክ ይሄ እቺ
ታጥቂ ለ30 ሰከንድ ያለ ሙዚቃ አይንሽን ጫፍነሽ ጫፍል እንደዚህ ያለው ነው። እንደገና አሁን ከበራችሁ ማድጋባችሁም ጭንቀቱ ወይኔ ለክስ ላይ ወክ ላይክ ዘ ምንም ዘፈን አልመጣም። እሺ አ ወደ ሽራ ወደ ሽራ ወደ ሽራ አንዶ ሪኮሰት
ሁለታችንም አንዳንድ ካርታን ይዛለን መጀመሪያ ላይ ሳናየው ማለት ነው የራሳችንን ግንባራችን ላይ እናረጋለን ከዛ በኋላ የሚያነሳው ሰው ተረኛው ነው ሰው ማለት ነው ትልቁን ማለት መገመት ነው ጨዋታው አሁን በየተራ አነሳለሁ ይበቃኛል እስከምን ድረስ ማለት ነው ትልቁ ጥር እገምታለሁ ካገኘው አሸነፉ ካነሰ ሰው ካያዘችው ካነሰ ደግሞ ተሸነፈኝ ዲር ደረጋለሁ ካሸነፈ ዲር ታረጋለሁ ለዚህ ጀምራ ተውዛን ገብቷል ጨዋታው አዎ ተመልካቾች እና ታይ በቃ ያዩ ይገባል ስማርት ናቸው። ሳናይ ነው። አንቺ ተራጭ ማጨሽ። እኔ እንጀምር። ይሄ በቃ። ይሄ በቃ። በቃ። ትልቅ ነው። እኔም ትልቅ ነው ብዬ ነው ማሰብ። እኔ እንጀምር ተራጭ። ወይ አሰሩ ከበላ። Sonsuz kum. Ya kayıyor.
ጨዋታውን ቲሸርትህን አውጥተህ ወይ ማውጥተሽ ተጫውሽ። ቆይ ተመልካቾቻችን እሷ ቢደርሳችሁ እስካሁን የጠበቃችሁት ደርሷል። ሴት ተመልካቾቻችን ነቢ እሺ አንዴ ኩሻ ተሰ አይደለም ፋንቱንም እንደዚህ ሳያርግ ነው አንዴ ነው ቢወጣ እንደዚህ ነው አይቻሳል አይ ሶ ሃፒ ኦሮ ይቅርታ ላይቲንጉ ነው ከቀላ ከዚህ ጋር This is the best job ever. ሴቶች ቸርስ ወጥኝ ጨዋታ አንተ እንብርቴ ለወረቀት ጨርቅ አለ ታካል ናንፋል አይ እንኳን ፋንት እሺ ለጥኝ ጨዋታ Hello. አንተ ባይነ ምናምን በቃ እንዴ እኔ ቆይ ተበሉ ትልቅ ነው በቃኝ እኮ ነው አሽነሽ አሽነሽ ይቅርታ ቆኩኝ በጣም ግን ደስታ ነው ሁሌ አለቅ ደስ ጌሞቻችንን ቤታችሁ ከጓደኞቻችሁ ጋር ከቤተሰቦቻችሁ ጋር ተጫወቱ ሰፖርታችሁን አሳዩን እኛም የቀበጥን ጊዜ አንዳንዶቻችን እንደዚህ ራቆታችንን እንሆናለን እንደምትሉት ስለዚህ ላይክ አድርጉ ሰብስክራይብ አድርጉ ሼር አድርጉ እንወዳችኋለን ማነኝ እኔ ጉጉ ማነኝ ጭጭ ሲት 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 አሁን መኝታ ሰዓት ላይ ነው ተጠቀሙ ሰብስክራይብ ወተት ተወዷል አሁን ላሞች ምን ትልይ ይታለ ወንጀል ያረጋል አረ ይታለ